የወላችሁ ተመልከቱ። እዚህ ጋር አዲስ የወጣ አንድ ፕላን አለ። ይህ ማለት አንድ ሁለት ክፍሎች አሉ እንደምታዩቸው። የእነሱን አሰራር ደግሞ እንዴት ነው የሚለውን ነገር አሳያችኋለሁ። እንትን አላቸው፣ መብራና ማጥፊያ አላቸው፣ አምፖል አላቸው፣ ሶኬቶች አላቸው። ይህ እነሱ አሰራር እንዴት ነው የሚለውን ነገር የማሳያችሁ ነው የሚሆነው። የቤቱ ፕላን ይኸውላችሁ በዚህ መልክ ቀይሮ አስቀምጦታል ማለት ነው። እዚህ ጋር ለየት ያለ ክፍል ነው ያለው። አንድ ሁለት ክፍል አለ፣ ተመልከቱ። ይኸውላችሁ ከተማዋም እንደምታዩት እንደዚህ ናት። ከተማዋ ሴንተር ላይ ያለ ሳይት ነው እንደምታዩት። ይኸውላችሁ ከላይ በኩል ያለውን ነው እያሳየኋችሁ ያለውን። ስለዚህ ብዙዎቻችሁ አንዳንድ ጥያቄው ጠይቃችሁኛል። ከአንደኛው ከግራውንድ ፍሎር ወደ ፈርስት ፍሎር፣ ከፈርስት ፍሎር ወደ ሰከንድ ፍሎር፣ ከሰከንድ ፍሎር ወደ ሰርድ ፍሎር፣ ከሰርድ ፍሎር ወደ ፎርት ፍሎር እንዴት ነው እሱ ብሬከር ላይኑ ሊሸጋገር የሚችለው? እንዴት ነው እሱ የምናሸጋገረው? ወይንም እንዴት ነው እሱ ፓወር የምናከፋፍለው የሚለውን አይነት ጥያቄ ጠየቃችሁኝ አላችሁ። በእሱ ዙሪያ ላይ አንዳንድ ነገሮችን አሳያችኋለሁ። እንዴት መሰራት እንዳለበት ወይንም እንዴት አድርገን ማከፋፈል እንዳለብን አሁን አሳያችኋለሁ። ወደ ብሬከሩ ላይን ጋር እየተጠጋው ነው። ይኸውላችሁ እዚህ ጋር ነው ያለው ብሬከሩ ላይን፣ ተመልከቱ። ይሄ ማለት ነው። ይሄ ማለት ምንድን ነው እሱ ኖርማሊ ከዚህኛው ላይን ከዚህኛው ከመወጣጫው ነው። ይሄ ደረጃው ነው። ከደረጃው ላይን ልክ በዚህ ስትሬት እስከ እላኛው ድረስ እስከ ጂ ፕላስ ፎር ድረስ እስካለው ድረስ የሚሄድ ነው። ልክ በዚህ ነው በቃ እየሄደ የሚሄደው። በዚህኛው ጋር እንደዚህ የሚቆም ብሎኬት አለ ቀጥታ ማለት ነው። በዚህ በብሎኬቱ መሀል ነው ቀጥታውን እስከ ላይ ድረስ የሚሄደው። ስለዚህ ፓወሩም የሶኬቱም የላይቲንጉም የሁሉም አጠቃላይ ከዚህ ነው ሻንት እያደረገ እየተቀበለ የሚሄደው ማለት ነው። ስለዚህ ዋና ፓወሩም በዚህ ጋር ነው የሚገባው። ላይኖች ሙሉን በዚህ ጋር እየገቡ ነው ለብሬከር ቦርድ የሚሰጠው ማለት ነው። ይሄ የግራውንድ ፍሎር ብሬከር ቦርድ እያለው ነው። ከታች በኩል የሚቀመጥ ነው። ልክ የወላችሁ እንደምታዩት መወጣጫው ይኸውና ደረጃው ማለት ነው። ስለዚህ እዚህ ጋር የሚቀመጠው የብሬከር ቦርድ ላይን ነው እንደምታዩት። ይኸውላችሁ ከዚህ በፊት አሸዋ ምናምን ሞልቶ ነው ነበረ። አሁን ግን ይኸው እንዳለ ክፍት ሆኗል ማለት ነው። አሸዋ የሚሞላበት ምክንያት ለምንድን ነው? እሱ ኖርማሊ መረቅ እንዳይገባበትና ጠንክሮ እንዳይዝ ወይ ሲሚንቶ እንዳይገባበት የሚደረግ ሲስተም ነው አሸዋ የምናደርግበት። ለዛም ነው አሸዋ አድርገን መጨረሻ ላይ አሸዋን አውጥተን የምናስቀምጠው ማለት ነው። ስለዚህ ይህንኛውን አሰራሩ ይህን ይመስላል። ተመልከቱ። እናም እዚህ ጋ ወደ ቶይሌት አካባቢ ደግሞ ላሳያችሁ። አንድ ፒፒሲ ምናምን የገጠምኩት አለ። ችኛዋ እንደምታዩት የፒፒሲ ማለትም የሻወር ቤት ሻወር ሽንት ቤት የእጅ መታጠቢያ ላይ ናት። ችኛዋ የእጅ መታጠቢያ ቦታ ናት። ስለዚህ ይሄ የግራውንዱ የእጅ መታጠቢያ ቦታ ናት። ልክ በዚሁ ስትሬት ነው ሁሉም የሚያልቀው ማለት ነው። እስከ ፎርት ፍሎር ድረስ የሚያልቀው በዚሁ ላይን ትክክል ነው። እዚህ ጋም እንደምታዩት የወላችሁ እዚህ ጋ ሶስት እንትን አለ፣ ሶስት ፒፒሲ አለ። ይሄም ማለት የሶስቱ ሽንት ቤት ማለት ነው። ይሄ የሽንት ቤቱ መቀመጫ ነው። ስለዛ ፒፒሲው ልክ በዚህ አይነት መልክ ይቀመጣል። ግራውንድ ላይም ያለውም እንደዚህ ይቀመጣል። ይሄንኛው እስከ ላይ ድረስ እስከ ጂ ፕላስ ፎር ድረስ ያለው ልክ በዚህ ውስጥ ቀጥታ ይሄዳል ማለት ነው። በልኬት እየተለካ በሜትር እየተለካ ነው እሱ የሚቀመጠው። ሲቀመጥ ከተዛነፈ እንትን ልል ስለሚችል ስለዚህ ቀጥታ ብሎ በዚህ አይነት መልክ ይቀመጣል ተመልካቾቼ። እናም እንደምታዩት እዛች ጋር ደግሞ ይሄውላችሁ የላይቲንግ ላይኑ የብሬከር ቦርድ አለ። ላይቲንግ ላይን የብሬከር ቦርድ አለ። ይሄውላችሁ ሙሉ እዚህ ጋር የላይቲንግ ቦርድ ነው ወደታች የወረደው ማለት ነው፣ ከዚህ ፊት እንዳታየዋችሁ። ስለዚህ እዚህ ጋር ያለው ላይን ሙሉ የብሬከር ቦርድ ኦር የላይቲንጉ ሲስተም እንደሆነ